ምንነታቸው ያልታወቁ በራሪ አካላት በእንግሊዘኛው undefined flying object ወይም UFOዎች በተመለከተ አሜሪካ በ50 ዓመታት ለመጀመሪያ ጊዜ ለህዝብ ክፍት የሆነ ምክር ቤት ውይይት አካሄደች። UFOዎች ታይቶ እንደሆነ እንዲያጣሩ ሁለት ከፍተኛ ወታደራዊ ባለስልጣኖች ኃላፊነት ተሰጧቸውም ነበርም። ይህ ኃላፊነት የተሰጣቸው ሁለት ከፍተኛ መኮንኖች እንዳሉት UFOዎች ታይቶ እንደሆነ ለመፈተሽ ቢሞክሩም ማረጋገጫ ለማግኘት የተደረገው ጥረት ብዙ መሰናክሎች ገጥመውታል። ህዝብ በቀጥታ እንዲከታተል ክፍት የተደረገው የምክር ቤት ውይይት ስለ UFOዎች ለሚነሱ ጥያቄዎች ይህ ነው ሊባል የሚችል ተጨባጭ መልስ አልተሰጠም። ንግግር ያደረጉት ሁለት የአሜሪካ መኮንኖች UFOዎች በአውሮፕላን ለመቀኘት የተደረገው ጥረት 11 ጊዜ ጫፍ ደርሶ ነበር ብለዋል። በምክር ቤቱ የአሜሪካ የጸረ ሽብር ኃይል ወኪል፣ የደህንነት ክፍል ወኪል እንዲሁም የፔንታጎን ስለላ አመራር ሮናልድ ሞልትሬ ተገኝተዋል። ጥልቅ ምርምር ከተደረገ የዩፎዎች እንቅስቃሴ ሙሉ ለሙሉ ባይሆንም መቃኘት እንደሚችል የሚጠቁም መረጃዎችንም ሰጥተዋል። ማንኛውም የምናየው ቁስ ሊለይ ሊጠና ይችላል፣ አስፈላጊ ሆኖ ከተገኘ ይወገዳል ብለዋል። ከዚህ ቀደም ይህ ነው ሊባል የሚችል ማብራሪያ የሌላቸው ክስተቶች አጋጥመውናል። ለምሳሌ እንደ አውሮፓውያን አቆጣጠር በ2004 ላይ የአሜሪካ ተዋጊ አውሮፕላን አብራሪዎች ፓስፊክ አካባቢ ሰማይ ላይ ያዩት ተጠቃሽ ነው። በህወሓት ተይዘው በነበሩ የአማራ ክልል አካባቢዎች የተሰራው ጥናት ምን ይላል? በአማራ ክልል የሚገኙ 10 ዩኒቨርሲቲዎች የትግራይ ኃይሎች ወደ አማራ ክልል ገብተው በቆዩባቸው ወራት አደረሱት ያሉትን ጥናት ውጤት ባለፈው ሳምንት መጨረሻ ላይ ይፋ አድርገዋል። ሪፖርቱ የትግራይ ኃይሎች የክልሉን የተወሰኑ አካባቢዎች ተቆጣጥረው በነበሩበት ወቅት ወደ 7000 የሚጠጉ ሰላማዊ ሰዎችን ገድለዋልም ይላል። የህወሓት ወታደሮች ካለፈው ዓመት ሰኔ ወር መጨረሻ ጀምሮ ወደ አማራ ክልል መግባታቸው የጀመሩ ሲሆን 7 ዞኖች ተቆጣጥረው ቆይተዋልም። ሰሜን ጎንደር፣ ደቡብ ጎንደር፣ ዋግምራ፣ ሰሜን ወሎ፣ ደቡብ ወሎ፣ ኦሮሞ ብሔረሰብ አስተዳደር እና ሰሜን ሸዋ የህወሓት ወታደሮች ተቆጣጥሯቸው የነበሩ አካባቢዎች ናቸው። ይህ ከ10 ዩኒቨርሲቲ በተወጣጡ ባለሙያዎች የተሰራው ጥናት በዚህ ሳምንት መጨረሻ ላይ ይፋ የተደረገ ሲሆን ለማጠናቀቅም 5 ወር መፍጀቱን ተገልጿል። በጥናቱ እንደተረጋገጠው 6985 ንጹሃን ዜጎች በጦርነት ምንም አይነት ተሳትፎ ሳይኖራቸው በህወሓት ኃይሎች ተገድለዋል ሲል ያትታል። 7460 ዜጎች ደግሞ በኃይል ታፍነውን በመወሰዳቸው የት እንዳሉ አድራሻቸውን አለመታወቁን ጠቅሷል። 1797 የሚሆኑ ደግሞ በጅምላ ተጨፍጭፈዋል የሚለው ይህ ጥናት በተለይ በጭና ቀወት፣ መንዝ፣ ጌራ፣ አንጾቂያ፣ ገምዛ፣ አጋምሳ፣ ኮምቦልቻ እና መርሳ የተፈጸሙ የጅምላ ግድያዎችን በአምነት ጠቅሷል። ከእነዚህ መካከል 579 የሚሆኑ ዜጎች ደግሞ በድብደባ ብዛት የሞቱ መሆናቸውን በጥናቱ ተመልክቷል። በሩዋንዳ የዘር ማጥፋት ወንጀል የመጨረሻው ዋና ተፈላጊ ህይወቱ ማለፉ ተረጋገጠም። እንደ አውሮፓውያን አቆጣጠር በ1994 በሩዋንዳ በተፈጸመው የዘር ማጥፋት ወንጀል በጦር ወንጀል ፍርድ ቤት የተከሰሰውና በወንጀል ከሚፈልጉ ሰዎች የመጨረሻው ዋና ተፈላጊ ግለሰብ በሸሸበትና በኖርበት ዚምባብዌ ህይወቱ ማለፉን ተረጋግጧል። ፕሮቴስት ኤምፕሪያን በጭፍጨፋው ወቅት የሩዋንዳ ፕሬዚዳንት የጥበቃ ኃላፊ የነበረ ሲሆን በወቅቱ ጠቅላይ ሚኒስትር የነበሩትን አጋቴን እንዲገድሉ ትእዛዝ ሰጥቷል በሚል ክስ ይቀርብበትም ነበረም። እንዲሁም ጠቅላይ ሚኒስትሯን የሚጠብቁ 10 የቤልጅየም ዜጋ የሆኑ የተባበሩ መንግስታት የሰላም አስከባሪዎችን በመግደልም ተከሶ ነበረም። ለአመታት የዘለቀው የመርማሪዎች ፍለጋ ወደ ዚምባብዌ ያመራ ሲሆን በቅርቡ የግለሰቡ እንደሆነ በታመነበት መቃብር ላይ በተደረገው ቁፋሮ ህይወቱ እንደ አውሮፓውያን አቆጣጠር 2006 ላይ ማለፉን ማረጋገጥ ችሏል። መርማሪዎች አክለውም ኤምፕሪያን ከ12 ዓመት በላይ በቁጥጥር ስር ለማዋል ጥረት ቢደረግበትም በወቅቱ ስሙን እየቀያየረ በመሸሸት መኖሩንም ደርሰውበታል። በመቶ ቀናት ውስጥ ወደ 8000 የሚጠጉ ቱትሲዎችና ለዘብተኛ ሁቶዎችን በሁለቱ ጽንፈኞች የተገደሉበት የዘር ማጥፋት ዘመቻ ማግስት ግለሰቡ ወደ ካሜሮን መሸሸቱም ተገልጿል። 3 ሴቶችን የገደለው ወንጀለኛ ማረሚያ ቤት ውስጥ ማግባት እንደሚፈልግም ገለጸም። 3 ሴቶችን ገድሎ አንደኛውን ያቆሰለው ወንጀለኛ ሌቪ ቢልትፊልድ የትዳር አጋር እንዳጨና ማረሚያ ቤት ውስጥ ሰርጉን መደገስ እንደሚፈልግ የእንግሊዝ ፍትህ ሚኒስቴር አስታውቋል። የ53 ዓመቱ ሌቪ ትዳሩን ለመመስረት ከተማዋን አስተዳዳሪ የመጨረሻ ይሁንታ ማግኘት አለበት። የቀድሞ የፍትህ ሚኒስቴር ሮበርት በክላንድ ዘሰን ለተባለው ጋዜጣ ሲናገሩ ሰርግ የመደገሱ ሀሳብ ለማመን የሚከብድ ነው ብለዋል። የ13 ዓመቷን ሚሊ የሰርግ ቀኗን ማየት ሳትችል ነው የገደላት። እሱም ደግሞ ሰርግ ለመደገስ ማሰቡ ትክክል አይመስለኝም ብለዋል።
ተገልጿል። ወንጀለኛው ከሁለት ዓመታት በፊት በጽሑፍ ታገኘው የነበረውን ግለሰብ ጋር እንደተቀራረቡና በተደጋጋሚ ትጎበኘው እንደነበረ ዘሰን ዘግቧል። ከሰሞን ደግሞ ልትጎበኘው ስትመጣ ተንበርክኮ የታገቢኛለች ጥያቄውን ማቅረቡን ተዘግቧል። የአገሪቱ የፍትህ ሚኒስትር ቃል አቀባይ በበኩላቸው ሰርጉን ለመደገስ ይፋዊ ጥያቄ የቀረበ ሲሆን ከዚህ በፊት በምንሰራበት አሰራር እየተጠና ነውም ብለዋል። የወር አበባ እረፍት ዘግይቶም ቢሆን ተቀባይነት ያገኝ ይሁን ጥቂት የማይባሉ ትልልቅ ተቋማት ሰራተኞች የወር አበባቸውን በሚያዩበት ወቅት እረፍት እንዲወጡ ለማድረግ አንዳንድ ጥረቶችን ጀምረዋል። ባሳለፍነው የፈረንጆች ዓመት መጀመሪያ አካባቢ አዲስ ስራ የጀመረችው የ28 ዓመቷ ጄሲ ኒውዮርክ ውስጥ በስራ ቦታ ላይ ራሷን ስታወደቀች ያ ቀን የወር አበባ እንደሚጀምርና ህመም ሊሰማት እንደሚችል ታውቅም ነበረም። ነገር ግን መጨረስ የነበረባት ስራ ስለነበረ ወደ ቢሮ የገባችው። በዚህ ምክንያት አሞኛል እንኳን ብላ ማስፈቀድ አልፈለገችም። የወር አበባ እንደ ህመም የሚቆጠርም አይመስለኝም ነበር ትላለች። ያ ቀን ጄሲ ሙሉ ሰውነቷ ህመም ይሰማት ነበር። ሆድ አካባቢ ከፍተኛ ህመም፣ እንዲሁም ጀርባዋም አካባቢ ያማት ነበረ። ህመም ማስታገሻ ወስዳ ስራውን ለመቀጠል ወሰነች። ነገር ግን ከ15 ደቂቃ በኋላ መቋቋም የማትችለው ህመም እንዲሁም የማዞር ስሜት ተሰማት። ሁሉም ነገር ብዥ አለብኝ። ትንፋሽ መቆራረጥ መክበድ ጀመረ። በጣም የመድከም ስሜት ውስጥ ነበርኩኝ፣ ራሴን ሳትኩኝ ትላለች። ጄሲ ራሷን ስትስት ባልደረቦቿ ተረባርበው ሶፋ ላይ አስተኟት። የቢሮ የጤና ባለሙያ መጥተው ከተመለከቷት በኋላ ወደ ሆስፒታል እንድትሄድ ተደረገ። ጄሲ ግን ወደ ሆስፒታል መሄድ አልፈለገችም ነበር። ቤት ሄዳ አረፍ ማለትና ራሷን መንከባከብ ነበር የፈለገችው። የቀጠረ ድርጅት ለወር አበባ የሚሆን መመሪያ ቢኖረው ደስተኛ ነኝ። ሌላው ቀርቶ ለአንድ ቀን እንኳ ቢሆን ቤት የማረፍ እችል ነበር ትላለች። በአጠቃላይ የዓለማችን ህዝብ 3.9 ቢሊዮን ሴቶች እንደሆኑ መረጃው ያሳያል። በኢትዮጵያ የሴቶች ቁጥር ከወንዶች የሚበልጥ መሆኑን የማዕከላዊ ስታቲስቲክስ መረጃም ያሳያል። በሰራተኛው ኃይሉ ውስጥ የሴቶች ቁጥር ቀላል የሚባል አይደለም። የዓለም ባንክ ከዓመታት በፊት ባወጣው መረጃ እንደሚያሳየው በመላው ኢትዮጵያ ካለው ሰራተኞች ኃይል ውስጥ 46.5% የያዙት ሴቶች ናቸው። ኢትዮጵያ ውስጥ የተመሰረተው የሴታዊት እንቅስቃሴ ሴቶች በየወሩ የሚያጋጥማቸውን ከወር አበባ ጋር የተያያዘ ህመም ከግምት ውስጥ የሚከት እረፍት እንዲሰጥ ለማድረግ ከአጋር ተቋማት ጋር በመሆን ዘመቻዎችን ማካሄድ ከጀመሩ ቆይተዋል። ሴታዊት ሙሉ በሙሉ ሊባል በሚባል ደረጃ ሴት ሰራተኞችን የያዘ ተቋም ሲሆን በጉዳዩ ላይ ቅስቀሳ ማድረግ ብቻ ሳይሆን ለተቋሙ ሰራተኞች ይህን የወር አበባ እረፍት መስጠትም